ማን ምን ዋይ የት ነው ነቃ እንዴ የት ነኝ ፓርላማ ነኝ እንዴ ፓርላማ እቤት ነኝ ዋይ ተመስገን አብን አረገ እኔ ደግሞ እዛ አለ ፓርላማ የተኛው መስለኝ ነገር እኮ ፓርላማ ላይ አንዳንዴ የማይሆን ነገር ከማውራት የማይሆን ነገር ከመቀባጠር እኮ ዝም ማለት ይሻላል እንደዚህ መተኛ ትሻላል አይሻልም ይሻላል እንዴ የማይሆን ነገር አውርቶን ሰው ጉድ ብለ ዋይ ምን አይነት ሰው ነው ደግሞ ዘንድሮ እዚህ ፓርላማ የመጣ ከመባል አንዳንዱ ዝም ማለት ይሻላል ባክ አረ እንደ መተኛት እንደ ድሮ ፓርላማ እንደዚህ እንደ ምንድነው እንደ ጅንታ ጊዜ የሚመራ ጅንታ የሚመራ ፓርላማ የለም እንደዛ እንደ ዝም ብለው ለወጡ ማለት እንደዚህ መተኛት ይሻላል ለምን ማህን ነገር ከመናገር ሰው አፈስት ከመግባት ዝም ያለ ሰው አይሻልም እንደውም ፓርላማ እኮ ብትተኛ ይሄ ሰውዬ ሎሊቱን በሙሉ ለዚች አገር ሲሰራ ነው አሁን የድሮ ፓርላማ በዚህ ይታወቃል ሎሊቱን ድህ የሚያንቀላፉት ለሊቱም በሙሉ ለዚች ሀገር ሲጽፉ ነው አሉ ሚንት ሚኑት ሲሰሩ ነው ለዚህ ነው ዛሬ ኢትዮጵያ እንደዚህ ፍቅር በፍቅር የሆነችው በብሔር የተከፋፈለችው ምናምን ለዚህ ለድሮ ፓርላማ በጣም በፍቅር ለዚች ሀገር ለሊት ሙሉ ሲሰሩ ስለሚያድር ነው ግን እናንተ አስባች አታውቅም አንድ ቀን ለምንድን ነው እዛ ድሮ ፓርላማ ውስጥ እንዲህ የምተኝት በላች አስባች አታውቅም እኔ ግን አንድ ውስጥ አዋቂ ሰው ሲነግረኝ ምን አለ ለሊት ሙሉ ለዚች ሀገር እንዲቀጥ ብለ ሲጸልዩላት ነው የሚያድረው አለ አንድ ደግሞ ውሸት ነው እንደዛ አይደለም ከፍተኛ ስራ ስለሚሰሩ ነው ቀንም ሌሊትም ለዚች ሀገር ይሰሩላታል እና ጥበቃም ያድራሉ ግማሾቹ ቀን ነው ፓርላማ የሚሉት እንጂ ሌሊት ድንበርን ይጠብቃሉ አሉ እንደዛ አሉ ብዙ መላመቶች አሉ ለሆነ ግን ማህን ነገር ከመናጋገሩ ግን ማህን ወሬ ከማውራት አሁን ፓርላማ ላይ እጅ አውጥተው እድል ስለተሰጠች እኔ ብለን ከዛ እሺ ተብሎ እድሉ ሲሰጠ ዝም ብሎ ከማውራት መተኛ ተድረግ ይሻላል ብዬ ገምታለሁ እንደዛ ነው ብዬ ማሰብ እናንተስ እኮ አንድ አይነት ነው ሐሳባችን ስለዚህ እንደዚህ ነው ምክንያቱም እንደ አንዳንድ ተማሪዎች አሉ ድሮ ትምህርት ቤት እድሉ ሲሰጣቸው መልስ ሲባል ምን ነበረ ጥያቄ ይላል አሁን የአሁኑ ፓርላማ ግን ለኢትዮጵያ ፓርላማ በጣም ጥንቃቄ ያስፈልጋል ሆኖን ለመናገር እኔ የምለው ምንድን ነው የዘንድሮ ፓርላማ አንደኛ ጠቅላይ ሚኒስትር አቡቺ ነው ሎሬት ዶክተር አብይ አህመድ ነው አንደኛ ሁለተኛ እዛ የዘንድሮ ፓርላማ ማአት የተማሩ ሰዎች አሉ ማአት እውቀት ያላቸው ልምድ ያላቸው ችሎታ ያላቸው ሰዎች አሉ አፍስቱ ገባላቸው አሁን ፓርላማ ውስጥ አንዳንዶች ብሎ ሲስቁ ማለት ነው አንዳንድ ተናጋሪዎች ልክ ሲያወሩና ሌላው ሲስቅ በቃ በደስታ ይሞታሉ እየሳቁባቸው ነው እየሳቁላቸው አይደለም ለዩት ምክንያቱም አሁን ለምሳሌ አሁን በባለፈው ለምሳሌ በነበረው ስብሰባ እኔ አልደግመውም ግን ለዛሬ የመጨረሻ አንድ ብቻ ነው ስለባለፈው ፓርላማ አንድ ብቻ አሁን ለባለፈው ፓርላማ ለምሳሌ ዶክተር አብይ ማን ነው ፕሮፌሰር ብርሃኑ ነጋ ፍትህ ሚኒስተር የሆነው ሚዛን ነው ምልከታቸው ሲባል ፓርላማ አሉ ምን የሳቁላቸው ነው የሳቁባቸው ነው የሚመስላቸው እኔ ፍርድ ለእናንተ ታለው ምክንያቱም ሚዛን ምልከተ የሆነው ፍትህ ሚኒስተር ካለ ያው እንደገና ምታቀጥ ነገር ነውና ለዛ ነው ፓርላማ ውስጥ ለማሳቅ ወይ ደሞ የሆነ ነገር እድል ስለተሰጠ እጃጥቶ አይመለስም አደራቸውና ለዚህ አርጎ ይሄ እንደዚህ አይነት ማን ነገር ምትናገሩ ለወደፊትም ነው ማለት ምትናገሩ ሰዎች ካላችሁ እንደ ድሮ ፓርላማ እንዴ ብትተኙ ይሻላል ብዬ ሪኮመንድ አረጋቻለሁ እንደዛ ነው አመሰግናለሁ ጥንቃቄ ይደረግ ለማለት ፈልገን አንድስ ነው ሁለተኛ እንደ ድሮ አይደለም አሁን ሚዳ ሶፍ እንደፈለገ ያራል ፓርላማ ውስጥ እንትን የሃይላንድ ክዳን ወደቀ ምክንያቱም እንደነ ተብሎ ማብራሪያ ሊጠየቅበት ይችላል ዩቲዩብ እናንተ ላይ ነው ቴሌቪዥን ጣቢያዎች እናንተ ላይ ነው ቲክቶክ ቴሌግራም ፖሙሉ እንዲህ ሲቦካ ስለሚከር ዝም ብሎ ማህን ነገር ከመተናገር ለማለት ነው መፈልገው ቶንክ ቨሪ ማች የተከበራችሁ ፓርላማ አባላት